እንኳን ለ2014 አዲስ ዓመት አደረሳችሁ ጠነሽጥልን ተመልካቾቻችን ከኢሳት አዲስ አበባ ዋናው ስቱዲዮ ለሰዓቱ የተዘጋጁትን ዜናዎች ይዤላችሁ ያለው ከዜናዎቹ ጋር እዮብ ነኝ ኢትዮጵያን በማክበር በማስከበር በማሳደግ አንድነትን በማጠናከር የአዲሱን አመት ምዕራፍ በጸዳ ወረቀት ላይ ለመጻፍ እንነሳ ሲሉ ፕሬዚደንት ወርቅ ዘውዴ የ2014 ዓ ም የእንኳን አደረሳችሁ መልእክት አስተላለፉ አዲሱ ዓመት ተውልድ በዘረኝነት በጭካኔ እንዳይበክል በርትተን የምንንቀሳቀስበት የተፈናቀሉትን በርካታ ወገኖቻችንን ወደ ቤታቸው የምንመልስበት ኢትዮጵያ ጥቂቶች ለያዙት አጀንዳ መጫወቻ እንዳትሆን ነቅተን የምንጠብቅበት እና የምንከላከልበት ሊሆን ይገባል ብለዋል ፕሬዚደንት ሳለወርቅ በመልእክታቸው በሀገራችን ዋና ዋና ጉዳዮች ላይ በጋራ ተወያይተን ተደማምጠን ተከባብረን የጋራ መግባባት ላይ የምንደርስበት ዲሞክራሲን የምናጠናክርበት ጫፍ የነካ ጥላቻና ጭካኔን ከውስጣችን የምናወጣበት ዘመን እንዲሆን ለመላው ኢትዮጵያውያን ጥሬን በአክብሮት ለማቅረብ እወዳለሁ ብለዋል አዲሱ አመት ለ30 አመታት ኢትዮጵያን የተጣባትን ፈተና የምንገላገልበት አዲስ መንግስት የምንመሰርትበት ከደረሰብን ፈተና የምናገግምበትና ፊታችንን ወደ ኢትዮጵያ ብልጽግና የምናዞሩበት እንደሚሆን እምነቴ ነው ሲሉ የኤፌድሪ ጠቅላይ ሚኒስትር አብይ አህመድ ገለጹ በየግላችን ከምናደርገው ሩጫ ይልቅ ለጋራ ራእይ ከተጋን እርስ በርስ መጓተቱን ትተን ለመተባበር ከቆረጥን ጥላቻን ንቀን ፍቅርን ካነገስን ያኔ ለሀገራችን አዲስ ዘመን ይመጣል ብለዋል የ2014 ዓ ም አዲሱ ገጽ መስከረም አንድ ይገለጣል ማንም ምንም አልጻፈበትም አዲሱ ዓመት ሁለት ነገሮችን ለመቀበል ዝግጁ ነው በባዶው ገጽ ላይ የሚጽፍ ጀግና የሚጻፍበት ታሪክ እኛ ዝም ብንል ሌሎች የእኛን ነገር በፈለጉት መንገድ ይጽፉበታል እኛ ባንጽፍም የእኛ ያልሆነ ነገር ይጻፍበታል ነው ያሉት ጠቅላይ ሚኒስትሩ ኢትዮጵያ በአዲስ የዘመን መጽሐፍ ላይ አዲሱን የብልጽግና ጉዞዋን ድሏን አሸናፊነቷን ክብሯንና ታላቅነቷን ትጽፍበታለች ያሉት ጠቅላይ ሚኒስትር አብይ አገራችን ብልጽግናና ድሮቿን ለመጽሐፍ ስትነሳ መጻፊያ ብዕሯ እኛ ነን ቀለሙም የሚቀዳው ከላብና ከደማችን ነው ብለዋል አዲስ አመት አዲስ ተስፋ አዲስ ራእይ በመያዝ ሰላምን ተቀዳሚ ተግባር ማድረግ ይገባል ሲሉ የሃይማኖት አባቶች ተናገሩ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ፓትርያርክ በጽወ ቀዶስ አቡነ ማትያስ ቀዳማዊ ፓትርያርክ ረሰ ሊቃነ ጳጳሳት ኢትዮጵያ ሊቀ ጳጳስ ዘአክሶም ጌ ዘመን በረ ተክላ ሃይማኖት አዲስ ዓመት ሲመጣ የደስታና የተሃድሶ ዘመን እንዲሆንልን ከመመኘቱ ጋር በብሩ ተስፋ መቀበላችን መልካም ነው ብለዋል የሰላምና የእድገት ምኞታችን ወደ ተጨባጭ ፍሬ ሊደርስ የሚችለው በስራብቻ ብቻ ነው ያሉት ብፁዕነታቸው የተፈጠር ነው እንጂ እንደንተኛ ባለመሆኑ በስራችን ላይ ቸልተኛነት አያሸም ብለዋል ዘመኑ አዲስ ሊሆን የሚችለው በምናበረክተው ስራ እንጂ ዘመን በራሱ አዲስ አይሆንም አዳዲስ ስራዎችና አሰራሮችን በመፍጠር አዲሱ ዓመት በሁለመናው አዲስ እንዲሆን ተግቶ መስራት ይጠበቅብናል ብለዋል የኢትዮጵያ እስልምና ጉዳዩ ጠቅላይ ምክር ቤት ፕሬዝደንት ተቀዳሚ ሙፍቲ ሐጂ ዑመር ኢድሪስ በበኩላቸው ለአዲሱ ዓመት ባስተላለፉት የእንኳን አደረሳችሁ መልእክት ኢትዮጵያውያን ጦሮ ልማድ ያላቸው ህዝቦች መሆናቸውን አስታውሰው በተጠናቀቀው ዓመት የተስተዋሉ የማይገቡ ተግባራትን ኮንነዋል እናም አሉ ተቀዳሚ ሙፍቲ ሃጂ ኦማር እድሬስ እናም በአዲሱ የ2014 ዓ ያልተገቡ ድርጊቶች ተወግደው በመልካም ተግባራት እና በአብሮነት መኖር ይገባል ብለዋል በጳጉሜን አምስቱ ቀናት የተተገበሩ መልካም ሥራዎች ሁልጊዜ መቀጠል አለባቸው ብለዋል የኢትዮጵያ ካቶሊካዊ ቤተክርስቲያን ሊቀጳጳስ ብፁ ካርዲናል ብርሃነ ኢየሱስ በበኩላቸው መጪው ዘመን ከአገር ውስጥ መሆነ ከውጭ ስለ ሰላምና እርቅ የሚሰሩትን እንደየእምነታችን የምናበረታታበት ሊሆን ይገባል ብለዋል በአዲሱ ዓመት የጥላቻ ንግግር የሚያባብሱ መረጃዎች ተወግደው ፍቅርና እርቅን የሚሰብኩ ተግባራት ላይ የሚተኮርበት ሊሆን ይገባል ሲሉም አሳስበዋል በአዲሱ ዓመት ድሆችን የተቸገሩትን ከቤት ንብረታቸው የተፈናቀሉትንና የተሰደዱትን በመርዳት ክርስቲያናዊ ግዴታን መወጣት እንደሚያስፈልግም አክለዋል የኢትዮጵያ ወንጌላ ማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ ቄስ ደረጄ ጀንበሩ በበኩላቸው ለአገር ሰላምና እድገት መፍትሄው አንድነትን ከሚያናጋ ተግባር መራቅ ነው ከምንም ነገር በላይ ጠላትን ድል ማድረጊያው በትር የህዝብ በአንድነት መቆም መሆኑን ተገንዝቦ በጋራ መንቀሳቀስ ይገባል ብለዋል መጪው ዘመን የተጀመሩ ልማቶች ተጠናቀው ጦርነት እና መከፋፈል ተወግዶ በአንድነት መሻገር የሚቻልበት እንዲሆንም መልካም ምኞታቸውን ገልጸዋል አዲሱ ዓመት የአገር ለዓላዊነትን በማስጠበቅ በአንድነትና በመደጋገፍ ተክተን የምንሰራበት ድህነትን ታሪክ የምናደርግበት የሆን ዘድ እንቅስቃሴያችን ሁሉ በማስተዋልና በመመካከል ይሁን ብለዋል የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዚደንት ፓስር ጻድቁ አብዶ በበኩላቸው የተጠናቀቀው አመት ኮቪድን ጨምሮ አገሪቷ በርካታ ተግዳሮቶችን ያስተናገደችበት እንደነበር አውስተዋል በአንጻሩ የታላቁ ኢትዮጵያ ህዳሴ ግድብ ሁለተኛ ዙር የውሃ ሙሌትና ስድስተኛው አገራዊ ምርጫ በሰላም መንገድ የተካሄዱበት የስኬት ዓመት ነበር ብለዋል በመጪው አዲስ ዓመት አዲስ ተስፋ አዲስ ራእይ ይዘን ሰላምን ተቀዳሚ ተግባር አድርገን መሻገር አለብን ብለዋል ፓስተር ጻድቁ ጠቅላይ ሚኒስትር የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ አዲስ ዓመትን ከሰራዊቱ ጋር ለማክበር በማይጠብሬ ግንባር ተገኝተው አዲሱን አመት ከሰራዊቱ ጋር አክብረዋል የኤፌድሪ ጠቅላይ ሚኒስትር ና የጦር ኃይሎች ጠቅላይ አዛዥ አብይ አህመድ የ2014 ዓ ምት አዲሱን አመት ከሰራዊቱ ጋር ለማክበር በማይጠብሬ ግንባር በተገኙበት ወቅት ድልን እየተቀዳጀ ከሚገኘው ሰራዊት ጋር በአሉን ለማክበር በግንባሩ የጦር ኃይሎች ጠቅላይ ኢታማዦር ሾም ጀኔራል ብርሃኑ ጁላ ምክትል ጠቅላይ ታማዦር ሾም ለተናል ጀነራል አበባው ታደሰ የመከላከያ ኅብረት ዘመቻ ዋና መምሪያ ኃላፊ ሜጀር ጀነራል ዘውዱ በላይ ና የግንባሩ አዛዥ ጀነራል ክፍተኛ የጦር መኮንኖች ተገኝተዋል የጦር ኃይሎች ጠቅላይ አዛዥ ጠቅላይ ሚኒስትር አበይ አህመድ በግንባሩ ያለውን ሰራዊት ቁመናና የገዳጃ ፈጻጸም አስመልክቶ በግንባሩ ከፍተኛ አመራሮች ገለጻ ተደርጎላቸዋል ኢትዮጵያውያን ሁሌም ሰላምን ያስቀድማሉ በሀገራቸው ጉዳይ ግን ድርድር አያውቁም ሲሉ የጦር ኃይሎች ጠቅላይ አዛዥ አብይ አህመድ በማይ ግንባር በተገኙበት ወቅት ተናግረዋል ኢትዮጵያ ዘመናዊ ሰራዊት በመገንባት ላይ መሆኗን ያመለከቱት የጦር ኃይሎች ጠቅላይ አዛዥ አብይ አገር አፈርሳለሁ ብሎ የተነሳው አሸባሪ ህወት እንደሚወገድ ና በ2014 ዓ ም ኢትዮጵያ በርካታ ድሎችን የምታስመዘግብበት ዓመት ይሆናል ብለዋል በማይጠብሬ ግን አገር መከላከያ ሰራዊት መዕራብ እዝ አሸባሪውን ህወሀት በመደምሰስ ያሳየውን ጀግርነት በማውሳት ክብር ይገባቸዋል በማለት በሁሉም ግንባሮች ሰራዊቱ ጀግርነቱን በተግባር እያሳየ በመሆኑም አድናቆታቸውን በመግለጽ ምስጋናቸውን አቅርበዋል ከሁሉም የኢትዮጵያ ጫፍ መታችው የሀገር ክብር አስጠባቂ ለሁሉና ተዋዳቂ በመሆናችው ልትኮሩ ይገባችኋል ሲሉም አክለዋል የጦር ኃይሎች ጠቅላይ እታ ማዦር ሹም ጀነራል ብርሃኑ ጁላ በበኩላቸው ጠላት ኢትዮጵያን አፈርሳለሁ ቢልም እኛ ደግሞ ለአገራችን ህልና በቆራጥነት በመቆም የአሸባሪውን ህወሀት ከነቀዠቱ እንቀብረዋለን ሲሉም ተናግረዋል ዘገባው የኢዛያ ነው የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ አዲስ ዓመትን በወሎ ግንባር ከተሰማራው የአገር መከላከያ ሰራዊት አባላት ጋር አከበሩ በበዓሉ ላይ የግንባሩ አዛዦች የሆኑ ጄኔራሎችና የክልል ከፍተኛ የሥራ ኃላፊዎች በስፍራው ተገኝተዋል በመድረኩ ንግግር ያደረጉት የግንባሩ አዛዥ ሜጀር ጀኔራል የመንግስትን የተናጠል ተኩስ አቁም እንደ መልካም አጋጣሚ በመጠቀም አሸባሪው ህወሀት በአፋርና በአማራ ክልሎች ወረራ ፈጽሟል ብለዋል ይሁንና ግን በኢትዮጵያውያን ጠንካራ እና የጋራ ክንድ አይቀጡ ቅጣት እየተቀጣ ዋጋውን እያገኘ እንደሆነም ገልጸዋል በአሁኑ ወቅትም ማንም በማይገምተው ሁኔታ የኢትዮጵያ ጦር ከመቼውም ጊዜ በላይ በሰው ኃይልና በትጥቅ የተሟላ ቁመና ላይ ይገኛል ያሉት ጀነራሉ በመሆኑም በአሸባሪ ህወሀትና በኢትዮጵያ ላይ ጣታቸውን ለሚቀስሩ ሌሎች አካላት ጭምር በሚገባቸው ቋንቋ መላሽ ለመስጠት በሙሉ ዝግጅት ላይ እንገኛለን ብለዋል ተመልካቾቻችን ዛሬ አዲስ ዓመት ነው ይማሩበት ከሆነ ከላው ላይ ይዘው ወደሚቀጥለው የሚሻገሩበት አዲስና የመጀመሪያው ቀን በተጠናቀቀ 2013 ዓ በርካታ ዘገባዎች እየናኙበት ዓመት ቢሆንም በዋናነትና በቀዳሚነት አገርን ለማፍረስ ሌት ተቀን ሲሰራ የቆየው አሸባሪው እየትህነግ ቡድን ኢትዮጵያን ለማፍረስ ልጆቿን ለመበተን ያቀደው ሴራ የመክሸፉ ዜና ይቀድማል በብሔርና በሃይማኖት ሲያበጣበጥ የነበረው ስውር ደባውም ዘልቆ አደባባይ ወጥቶበታል ላለፉት 30 ዓመታት ሥልጣንን በኢኮኖሚ ሸፍኖ ተነግሮ የማያልቅ ግፍ ፈጸመ ሁሉም ታለፈ ነገር ግን ጥቅምት 24 የሰሜን እዝ የሰራዊት አባላት ላይ በወሰደውና መበረቃዊ ብሮ የተሳለቀበትን ድንገተኛ የግፍ ጥቃት ፈጽሞ ቀዩን መስመር አለፈ። አገር ለማፍረስ ሲሸራርፍ ከርሙ አልበተን ያለችውን ኢትዮጵያን በጠራራ ፀሐይ ለማፍረስ እስከ ሲኦል የሚያስኬድ መንገድ ቢኖርም እንኳን ሲኦልን እመርጣለኋል ኢትዮጵያውያን ግን አይሆነም አሉ አንድ ሆነው ተነሱም በአሸባሪው ቡድን መቃብር ላይ ኢትዮጵያ አንድነቷን ማስመስከርና ማጽናት ቻለች እንዲህ ያስቻላት ሰራዊት ደግሞ አለ አገሩንና ወገኑን ለመጠበቅ ወቶ ያደረ እጀግናም አዲሱን ዓመት ምክንያት በማድረግ የመልካም ምኞት መልእክት ከወሎ ግንባርና ከአፋር ግንባር ይድረስልኝ ብሏል። የኢትዮጵያን ለዓላዊነትና ህልውናን የሚጠብቁና የሚያስከብሩት የመከላከያ ሰራዊት አባላት ለወገናቸው አዲሱ ዓመትን አስመልክተው የመልካም ምኞት አስተላልፈዋል በወሎ ግንባር እና በአፋር ድረ ሮቃ ግንባር በግዳጅ ቀጠና ላይ የሚገኙ የሰራዊቱ አባላት ያስተላለፉትን የመልካም ምኞት መግለጫ እንደሚከተለው ተሰናድቷል ተከታትለን እንመለስ እንኳን አደረሳችሁ ለመለው የኢትዮጵያ ህዝብ እንኳን ለአዲሱ ዓመት በሰላም አደረሳችሁ ማለት ፈልጋለው እጅግ በጣም ደስ ብሎኛል የኢትዮጵያ ህዝብ እስካሁን ድረስ ያለው ድጋፍ በዚህ መልኩ ከቀጠለ ጁንታውን ከምድር እናጠፋዋለን የሚል ተስፋ አለን ተስፋ ብቻ ሳይሆን እስካሁን ድረስ ድል እየሰራ ነው እጅግ በጣም ደስ ብሎኛል በድጋሜ እንኳን ለአዲሱ አመት በሰላም አደረሳችሁ ጀግነታችን ይቀጥላል አደረሰን እንኳን አደረሳችሁ እንኳን አዲስ አደረሳችሁ ለአዲስ ዋዜማው በሰላም አደረሳችሁ ለውድ ቤተሰቦች እንዲሁም ለሀገር መከላከል ሰራዊት በሙሉ እንኳን አደረሳችሁ እንኳን አደረሳችሁ በዚህ አጋጣሚ ለቤተሰቦች የማስተላለሁ መልእክት ቢኖር እንኳን ለአዲሱ አመት በሰላም አደረሳችሁ ከዚህ በኋላ ያው ያለውን የጁንታ ሁኔታ እየቀነሰ ስለሆነ በእርግጠኝነት በአጭር ጊዜ እንደሚደመሰስም እርግጠኛ ነው በዚህ አጋጣሚ ለቤተሰቦች እንኳን አደረሳችሁ እንኳን አብራ አደረሰ ማትፈልጋለሁ እሺ እንኳን አደረሳችሁ መላው የኢትዮጵያ ህብረተሰብ ቤተሰቦቻችን እንዲሁም ግዳይ ላይ ላሉ ወንድሞቻችን እንኳን አደረሳችሁ እንላለን እንኳን አደረሳችሁ ቤተሰባችሁን

አሁን የሚገኘው ጭፍራ ግንባር ነው በመጀመሪያ ያው እንግዲህ ሙላው በኢትዮጵያ ህዝብ ና ኢትዮጵያን ሰላም ያርግልን ይላሉ ከዚህ በመቀጠል ያው እንግዲህ ሙላው የኢትዮጵያ ህዝብ እንኳን ለዚህ ባላደረሳቸው ላለ ከዛ በመቀጠል ሀገር ሰላም ያሉት ቤተሰቦችና የሀዋሳሉት ወንድሞቼ እንኳን በዚህ ባል ያደረሳቸው ያው ም ላገሬ እየታገልኩ ስለሆነ ለወደፊትም ይታገላሉ እናንተም ሰላም ያርጉልኝ ለወንድሞች ጉታ ለእህቶች ነጻነትና ሱካሬ እንዲሁ ጓደኛ አረጋሽ እንኳን አደረሰ ይችላሉ ያው የሞላው ኢትዮጵያ ዚህ ሞላው ኢትዮጵያ ሰላም ያርግልን መልካም ባል እንድትዋቅነ መጀመሪያ ያው ምክትል አለቃ እስረለቃ ፈጠቀ ላይ ይባላለሁ የመጣውትም ያው ከደቡብ ክልል ከስልጤ ዚሆን ወረዳ ነው እና ከጥቅምት 24 ጀምሮ እስካሁን ያው የህወት ጁንታው እንግዲ ካዲው በፈጸሙ መከላከያ ሰሜን ሰራዊት ያው በጣም ስሜታዊ ያርጎኝ እንግዲ ያው ተመልሽ የገባውት ለሁለተኛ ጊዜ ነው እና ያንን ጁንታን እስካሁንም ድረስ ባሉት ወራቶች ያው እኛ የተዋጋን በገባበት የገባን ያው አንገት ያዘፋን የመታን ነው እስካሁን ነው አሁንም ቀጣይ ያለውን ነገር ያው እኛ የትም ቢገባ የትም ገደልም ቢገባ እናወጣለን ከመቀሌ ባለበት በትግራይ ክልል ውስጥ እንኳን በአማራ በትግራይ ክልል ውስጥ ገብተን እንኳን ያለበትን ገብተን አንገት እናስተፋለን እንቀብረዋለን እና ለቤተሰቦችም ደግሞ እንኳን በአመት በ በሰላም አደረሳችሁ ብዬ መልክት ማስተላለፍ ይፈልጋለሁ እናንተንም እንኳን በሰላም መገናኝ ከዚህ በኋላ ደግሞ ቀጣይ ከዚህም በላይ እንድንገናኝ ተስፋለኝ አመሰግናለሁ እሺ እኔ አምሳ ለቃለሙ አያሌ ይባላለሁ ከአዲስ አበባ ሽሮ ሜዳ ስላሴ በመጀመሪያ ለአባቴ ለአቶ አያሌ ኃይሉ ለእናቴ ለዘሮ ሺፍሩ ለመላው ቤተሰቦቼ ለአድሱ አመት እንግዲህ ብድል ጠብቁን አበባ ሀገራችን አበባ ነው። በአበባ ጠብቁን ደስ ብሎን እየዘፈን ያባ እንመለሳለን በድል ጠብቁን የምል ሐሳብ ነው አለኝ እሺ የተወደዳችሁ ተመልካቾቻችን ለሰዓቱ ተዘጋጅተው ወደ እናንተ ሲደርሱ የነበሩት ዜናዎች እስካሁኖቹ ነበሩ ከዜናዎቹ ጋር እዮብ ደመቀ አብሬያችሁ ነበርኩ ከመላው የስቱዲዮ ባለሙያዎች ጋር እኔ በዚሁ ተሰናበጥኩ ከቀሪ እሳት መሰናዶች ጋር መልካም ቆይታ መልካም አዲስ ዓመት ጠና